ሉላ ገዙ ከአባቷ ገዙ ወልደ ገብርኤልና ከእናቷ ብርሃን አብራክ በ1981 የተወለደች ሲሆን መልከ መልካማ ወደ ዝናማማ በዝናማማ የተከሰተችው በሚሊኒየም በኢትዮጵያ ሚሊኒየም አቆጣጠር 2000 አካባቢ ላይ በሚስ ኢትዮጵያ የሚል ፕሮግራም ላይ አሸናፊ በመሆን ነው። በሚሊኒየም ሚስ ኢትዮጵያ ስታሸንፍ ሉላ በወቅቱ በመቀለ ዩኒቨርሲቲ የሁለተኛ አመት የሳይኮሎጂ ተማሪ እንደሆነች ከተለያዩ መረጃ ምንጮች ያገኘሁት መረጃ ይጠቁማል። በወቅቱ ቁመቷ 1 ሜትር ከ77 ሴንቲሜትር የሚደርስ ቢሆንም እንዲሁም በሞዴሊንግ ሁለተኛ የወጣችው የኦሮሚያ ክልል ተወካይ 1 ሜትር ከ99 ሜትር ርዝመት ስለነበረች በከፍተኛ ሁኔታ ተፎካክራ ያንን ውድድር በማሸነፍ ሚስ ኢትዮጵያ ወይስ ደግሞ በሚስ ወርልድ በኢትዮጵያ የተዘጋጀውን ሚስ ኢትዮጵያ አንደኛ በመሆን አጠናቃለች። ሉላ በሞዴሊንግ ሚስ ኢትዮጵያ ውድድር አሸንፋ በወቅቱ 60 ሺህ ብር እንግዲህ ብዙ ብር ነው፣ በ60 ሺህ ብር ግምት ያለውን የዳይመንድ ቀለበት ተሸልማለች። እንግዲህ በወቅቱ ሉላ ገዙ በወቅቱ ሽልማቱ ሲበረከትላት ንግግር ስታደርግ አራያ አድርጋ የምትቆጥረው ወይም ደግሞ የነበረችው የቴዲ አፍሮ ሚስት አምሰለት ሙጬ እንደሆነች ተናግራለች። በዚሁ ረገድ ሉላ ገዙ ከአምሰለት ሙጬ፣ ሳያት ደምሴና ነቢያት መኮንን ተከትላ ሚስ ኢትዮጵያን ውድድር ለማሸነፍ በቅታለች። የዛን ጊዜ የተጀመረው የዝና በር እስካሁን ድረስ እንዳልተዘጋ ሁላችንም እየተመለከትን የምንገኘው ነው። ሉላ ገዙና እንግዲህ ኮንዶም ደግሞ ምን ያገናኛል የሚለውንም ተከትለን የምንመለከተው ይሆናል። እንግዲህ ሉላ ገዙና ኮንዶም ምን አገናኛቸው የሚለውን ሉላ ገዙ ለረጅም ጊዜ በአመት 500 ሺህ ብር እየተከፈላት የሴንሴሽን ኮንዶም ብራንድ አምባሳደር በመሆን በተለያዩ ሚዲያዎች በተለያዩ ሚሶች አስተዋውቃለች። በዚሁም ብዙ ዝና ያተረፈች እንደሆነ ይገለጻል። የሴንሴሽን ኮንዶም ማስታወቂያ በቤተሰብ ዘንድ ተቀባይነት ባያገኝም እሷ ግን ይህንን ኃላፊነት የተቀበለችው ህብረተሰቡን ከአስከፊው ከኤችአይቪ ቫይረስ ለመታደግ እንደሆነ ስትገልጽ ነበረ። እንግዲህ ሉላ ገዙ ለማስተዋወቅ በራሪ ወረቀቶችን በቲቪ መስኮቶችና እንዲሁም በፋርማሲ በር ላይ በሚሰቀሉ በተለያዩ በፋርማሲ ታፔላዎችና እንዲሁም በሌሎች ብሩሸሮች ላይ ለረጅም ዓመታት ያንን የድርጅት የሴንሴሽን ኮንዶም ስታስተዋውቅ እንደነበረች ይታወቃል። ለዚሁ ነው እንግዲህ አብዛኛው ሰው ሉላ ገዙ ስትነሳ የሴንሴሽን ኮንዶም በአይምሯችን ላይ ብቅ የሚለውና ሉላ ገዙ ከዚሁም ረብጣ ገንዘቦችን በየአመቱ ስትወስድ እንዲሁም በተለይ መጀግ አስቀድሞ በሞዴሊንግ ስራዎች ላይ የታዋቂ መሆኗ ለዚሁም ደግሞ እንዳበቃች ተናግራለች። ሌላው ደግሞ ከአምሰለት ሙጬ ጋር ያላት ዝምድና ምን እንደሆነ ስትገልጽ መልካቸው ስለሚመሳሰል ብዙዎች ኢታማሞች እንደሆኑ ቢገልጹም ነገር ግን የሩቅ ዝምድና እንዳላቸው ገልጻ በይበልጥ በሙያ ምክንያት ሁለቱም እንደተግባቡ አስታውቃ እንደነበረች ይታወቃል። ሉላ ስትናገር የቴዲ አፍሮ ባለቤት አምሰለት ሙጬ የሚስ ወርልድ ሞዴሊንግ ስራ ስትሰራ አይቼ የእሷን አራያ ተከትዬ ነው ወደ ሞዴሊንግ ዓለም የተቀላቀልኩትና በዚሁም ስኬታማ ለመሆን የበቃሁት በማለት እንግዲህ በገልጻ እንደነበረም ይታወቃል። ለአምሰለት ሙጬም በተለያዩ ጊዜያቶች ምስጋና ስታቀርብ በቅታለች። እንግዲህ ከዛም ባሻገር ደግሞ ሉላ ገዙ በሌሎች በአርት ስራዎች ላይ ብቅ ብላለች። በተለይም በፊልምና በድራማ ስራዎች ላይ ብቅ እንዳለች ይታወቃል።
ሉላ ገዙና የኢረኛ ድራማ ምን አገናኛቸው የሚለውንም ቀጥለን የምንመለከት ይሆናል። የኢረኛ ድራማ በበርካታ ኢትዮጵያውያን ዘንድ ሰፊ ተቀባይነት ያገኘ ድራማ ሲሆን ሉላ ገዙም በዚሁ ድራማ ተወናለች። ሉላ በዚህ ድራማ ላይ ለመተወን የበቃችው በአጋጣሚ ወደ አርቲስት ቲቪ ለስራ ጉዳይ በሄደችበት ወቅት እንደሆነ ተናግራለች። የድራማው ደራሲ ቅድስት ይልማ ሉላ ገዙን ስታይ ልክ እንደ ከእንቅልፍ እንደነቃች በኢረኛ ድራማ ላይ ላንቺ የሚሆን ገጸ ባህሪ ስላለ ትተውኛለሽ በስትባል ብዙ ካብላላች በኋላ ድራማውን በብቃት ተውናለች። በዚሁም በተለይም በረዳት ተዋናይነት በብቃት ተውና የጥበብ አፍቃሪያንን ልብ ለመማረክ ችላለች። እንግዲህ በዚህ በጣም በብዙ መልክ ባለ ብዙ ዘርፈ ብዙ ባለሙያ መሆኗን አስመስክራለች። እንግዲህ ሉላ ገዙና ትዳር ሁኔታ ምን ይመስላል የሚለውንም በሌላኛው አንግል እናያለን። ብዙዎቻችን ስንመለከት ሉላ ገዙ ያገባችሁላ የማይመስለን እንዳለን እናንጠራጠርም። ሉላ ገዙ በአንድ ወቅት ከታዋቂ ነጋዴ ጋር ትዳር መስረታ ሁለት ቆነጃጅት ሴት ልጆችን እንዳፈራች እሷም ስትገልጽ ነበረ። ትዳሯን የመሰረተችው የዛሬ 11 ዓመት ከ11 ዓመት በፊት ሲሆን በትዳሯም ደስተኛ እንደነበረች ስትናገር ከርማ ነበረ። ሉላ ገዙ ከውብ ልጆቿ ጋር በኢንስታግራም ገጿ የምትለቃቸው ፎቶዎች ቢኖሩም በተለይም በተለያዩ በተፈጠረው አለመግባባት ምክንያት ትዳሯ በኋላ ላይ ሊፈርስ ቢችልም ነገር ግን እስካሁን ድረስ ሉላ ገዙ በተለያዩ መገናኛ ብዙሃን በተለይ በፌስቡክ፣ በኢንስታግራም እና በሌሎች ማህበራዊ ሚዲያ አውታሮች ከነዚህ ልጆች ጋር እየተነሳች የምትለቃቸው ፎቶዎች እጅግ በጣም ማራኪ እና እንዲሁም ደግሞ በትዳር እንደቆየች የሚታወቅ ይሆናል። ይህ ትዳር እንግዲህ ከጊዜ በኋላ በሶስተኛ ወገን ጣልቃ ገብነት ምክንያት ትዳሯ ሊፈርስ ችሏል። ሶስተኛ ወገን ጣልቃ ገብነት እጅግ በጣም በሀገራችን እጅግ በጣም ለትዳር መቀጠልና ላለመቀጠል እጅግ በጣም ፈተና ከሆኑ ነገሮች አንዱ ነው። በተለይም ላለመቀጠል ወሳኝ ሚና ከሚጫወቱት ነገሮች አንዱ ሶስተኛ ወገን ጣልቃ ገብነት ነው። ሶስተኛ ወገን ጣልቃ ገብነት እንግዲህ ባልና ሚስት መካከል እየገቡ ባልን ከሚስት ጋር እንዲሁም ደግሞ ሚስት ከባሏ ጋር በማጋጨት የተለያዩ መረጃዎችን የማይሆኑ መረጃዎችን በማቅረብ እርስ በርስ አለመተማመን እንዲፈጠር በማድረግ ትዳራቸው ወዳልተገባ አቅጣጫ እንዲሄድና እንዲፈርስ የሚያደርግ አደገኛ ቫይረስ ነው ማለት ይቻላል። በዚህ ዙሪያ ላይ በሌላ ጊዜ እጅግ በጣም ሰፋ ባለ መልክ ለእናንተ የተለያዩ ማብራሪያዎችን የማቀርብ ይሆናል። የሉላ ገዙ ትዳርም የፈረሰው በዚሁ በሶስተኛ ወገን ጣልቃ ገብነት ነው። እንግዲህ አሁን ላይ ሉላ ገዙ ከሌላው ሰው ጋር ወይም በፍቅር ጠለቅ ባለ ፍቅር ውስጥ ሆና ስራዋንም እየሰራች ትገኛለች። አሁን ላይ አርቲስትና ጋዜጠኛ ሉላ ገዙ በሀገራችን ታዋቂ ሚዲያ በኢቢኤስ ቴሌቪዥን በቅዳሜን ከሰዓት አዘጋጅነትና አቅራቢነት በመስራት ላይ የምትገኝ ድንቅ ጋዜጠኛና እንዲሁም አርቲስት ነችና አርቲስትና ጋዜጠኛ ሉላ ገዙ በስራዋ ታታሪና ጎበዝ ስትሆን በምታቀርባቸው ጣፋጭና ቁም ነገር አዘል መዝናኛ ፕሮግራሞች ጥሩ ጊዜ እያሳለፈች የምትገኝ ሲሆን ቀሪ ጊዜዋ እንግዲህ የስኬትና የደስታ እንዲሆን እየተመኘው የዛሬውም በሉላ ገዙ ዙሪያ ላይ ያቀረብኳቸው መረጃዬን በዚህ ያበቃለሁ።